ይህ የአዲስ 1879 የራስጌ ማስታወሻ ነው። የጦር ኃይሎች ኢታማዦር ሹም የነበሩት ሜጀር ጀነራል አሰፋየነ ከምድር ጦር መሐንዲስ የሽንት ቤት እና ዘምነውና የመጠዳጃ ቤት መምጠጫ መኪና ወደ ቤታቸው ሄዶ ስራ እንዲሰራ ያዛሉ። ትእዛዙ የተሰጣቸው ደግሞ ኮነሬል ሊቁ ዓለሙ ነበሩ። ኮነሬል ሊቁ ትእዛዙን ተቀብለው ዝም አሉ። መኪናው ወደ ቤታቸው እንዳልመጣ ያወቁት ጀነራል ትእዛዛቸው ባልመፈጸሙ ተናደዱ። ወዲያውኑ ትእዛዙን እንዲያስፈጽሙ የነገሯቸውን ኮነሬል ሊቁን አስጠርተው ለምን አልነገርክም? ለምን ትእዛዜን ተፈጻሚ አላደረክም? በማለት በኃይለ ቃል ተናገሯቸው። ጥበበኛው ኮነሬል ሊቁ የጀነራሉን ቁጣ በጸጋ ተቀብለው ዝም አሉ። ጀነራል አሰፋ የበለጠ ነገሩ አበሳጫቸው። ለምንድን ያልተናገርከው? በማለት ዳግመኛ መልስ ሲያጡ ጥያቄያቸውን አቀረቡ። ኮነሬል ሊቁም ጀነራል ይህን ያደረግኩት ለርሶ ብዬ ነው በማለት ጀነራሉን አረጋጓቸው። ጀነራሉ ከቁጣቸው ቀዝቀዝ ብለው ምን አስቦ ይሆን በማለት ቀጣዩን መልሳቸውን ለማድመጥ ተዘጋጁ። ጀነራል እኔ ይህን ማድረግ አቅቶኝ አይደለም፣ ለርሶ አስቤ ነው። ይህ ነገር ቢደረግ ያሳማውታል፣ ለግል ቤቱ የመንግሥት ንብረት ተጠቀሙ ተብሎ ይወራበውታል። የከበረ ስምዎን ለምን ለዚህ ለማይረባ ነገር ያውሉታል? ይህን አስቤ ነው ያላደረግኩት በማለት ሲመልሱላቸው ጀነራሉ በዝምታ ተዋጡ። የሚሉት የሚናገሩት ነገር ጠፋቸው። በሰሙት ነገር እየተገረሙ በፊታቸው ላይ የቁጣ ስሜት እየታየ ስልካቸውን ሳብ አድርገው መደወል ጀመሩ። ኮነሬል ሊቁ መልካም ነገር የተናገሩ ቢሆንም ጀነራሉ ወዴት እየደወሉ እንደሆነ ግራ ገባቸው። ጀነራል አሰፋ ስልኩን ላነሳው ሰው ለኮነሬል ባስቸኳይ መኪናና ቤት ይሰጠው ብለው አዘዙ። ኮነሬል ሊቁ በትእዛዙ አልተደነቁም። ለመልካም ሐሳብህ ቤትና መኪና እንዲሰጥ አዝዣለሁ በማለት ጀነራሉ ተናገሩ። ኮነሬል ሊቁ ግን ጀነራሉን የሚያስደነግጥ መልስ መለሱ። ሁሉንም ነገር አልፈልግም አሏቸው። ጀነራሉ ግራ ተጋቡ። ስንቶች ቤትና መኪና እየጠየቋቸው አልፈልግም ሲባሉ የበለጠ ተደነቁ። ለምን ብለው ኮነሬልን ጠየቋቸው። ኮነሬል ሊቁም ስንት ጀነራልና ኮነሬል እየጠየቁ እኔ ቤትና መኪና በርሶ አማካኝነት ቢሰጡኝ ጀነራል ያሳማዎታል፣ ስለዚህ ይቅርብኝ አሏቸው። ጀነራል አሰፋ ተገርመው በል ካዘለቀህ ጥሩ ነው ብለው አሰናበቷቸው። ቆፍጣናው ኮነሬል ሊቁ ዓለሙም ሰላምታ ሰጥተው ወጡ። ውድ የአዲስ 1879 አድማጮች ሁሌም የአቋም ሰው እንሁን፣ በአቋማችን እንጽና። አቋም ይዘን የምንሠራ የምንሰለፍ ከሆነ ውጤታማነታችን ይመጣል። በሁሉ ነገር ጠንካራ ለመሆን ደግሞ ውስጣችንን አዘምነን መበርታት ይጠበቅብናል። ይህንንማ መቻጣ ነው። ሁሌም በአቋማችን ጸንተን ሥራችን እየሠራን እየለፋን እንገኛለን። ወደፊትም በዚሁ እንደምንቀጥሉ ገምተን ደስም ብሎናል፣ ኮርተንባችኋል፣ እናመሰግናለን ብለናል። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንገናኛለን። እናመሰግናለን።
አዲስ 1879